Se les dit, c'est les rudis, les yatiyakés. Et puis, il y a des gens qui ont fait des choses. Ils ont fait des choses. Ils ont fait des choses. ከልጅነት ጀምሮ ከተጋባን ጊዜ ጀምሮ ቃል ገብቻለሁ። ስለዚህ ዘጠኝ ልጆች አሉ። እነዚህ ዘጠኝ ልጆች እኔ ሳሳድግ እሱ የተለያየ አገር ሄዶ ሲያገለግል እነዚህ ልጆች ይዤ በጌታ ፊት ይንበረከካለሁ። እና ብዙ ነገር አለ። ብዙ ቻሌንጅ የሚያደርጉ ነገሮች አሉ ለእሱ በአገልግሎት ላይ። ያንን ሁሉ ሰምቼ በጌታ ፊት ቻሌንጆቹን ካሉ በጌታ ፊት በጸሎት አጥምቤ ጌታ መልስ ሲሰጥ መልሱን ለሱ እናገራለሁ። አሜን። ክብር ለጌታ ይሁን። አሜን። ጌታ ደስ ይላል ያገለግል ነው በዚህ ዘመን ሁሉ። ስለዚህ ለይቶችና ለወንድሞች የምተወው ሁልጊዜ በጌታ ፊት ታማኞች ሆነን እህቶች በተለይ ለአገልጋዮች ለባሎቻችሁ ለልጆቻችሁ ታማኞች ሆነን በጌታ ፊት ብትገኙ ማናቸውንም ቻሌንጆች በጌታ ፊት ብታቀርቡ በእግዚአብሔር ዘንድ መልሳለሁ። አሜን። ክብር ለጌታ ይሁን። አሜን። ይሄን ማለት ልቀን ዘለሉት እንጸልያለን። እነዚህ ልጆች ነው እዚህ የተወለዱ ናቸው። ብዙዎቹ ኖርዌጂያን ቋንቋን የሚማሩ አማርኛን ይማራሉና በየቀን በየሳምንቱ እንደዚህ ስናገለግል ባርከን ወደ ሰንደስ ፕሮጀክት እንደሆነ እርሶም ደግሞ የዘጠኝ ልጆች እናት ልጅነት ደግሞ የሚያቡ እንጸልዩና ለነሱ ቄስ ለሚመጡና አብረን እጃቸው እጆን ደግሞ እየባረኩ ልጆቻቸው ነው እና አብረን ሁላችን ሁላችን ልጆቻችን ይደረጋላችሁ። እነዚህ ልጆች እግዚአብሔር በአጋጣሚ ያላመጣችሁ ወደዚህ ምድር እና ይህን በረከት እንዲያል እሳቸው ሲጸልዩ ሰው ደግሞ እጁን እየጫኑ እየባረኩ ልጆቻቸው እንጸልይ። ሁላችንም የዘላለም አምላክ እግዚአብሔር ሆይ እናመሰግናለን ስለዚህ ስለ ታላቅ ስጦታ። አሜን። ቅዱስ አምላካችን አንተ አዋቂ ነህ። እግዚአብሔር ሆይ ይሁዲን ፍሬ የምትባርክ እነዚህን ብሩካን የሆኑትን ጌታ ሆይ ፍሬውን ለእኛ የሰጠህ ቅዱስ አምላካችን እግዚአብሔር እናመሰግናለን። አሜን። ክብር ምስጋና ለአንተ ይሁን። ጌታ ሆይ እነዚህ ልጆች በቤትህ ጌታ ሆይ አንተን የሚያገለግሉ እንደ ሳሙኤል ጌታ ሆይ በደጃፊ በቤተ ክርስቲያን በቤትህ ጌታ ሆይ አንተን የሚያገለግሉ ያንተን ቃል የሚሰሙ ልጆች አድርግልን። አሜን። ቅዱስ አምላካችን እግዚአብሔር አባት ሆይ እንድትባርካቸው ጌታ ሆይ እኛ ቆመን ላንተ አደራ ሳልፈን እንሰጣለን። ጌታ ሆይ እኛ ኃይል የለንም፣ ኃይል አንተ ነህ። የምትቀባ አንተ ነህ፣ የምትዳስስ አንተ ነህ። በዚህ በአደገኛ በሆነ ዘመን ውስጥ ጌታ ሆይ በዚህ በስልጣኔ በተሞላ አገር ውስጥ እግዚአብሔር ሆይ ወደዚህ ያመጣህ እነዚህን ጌታ ሆይ ሕፃናቶች እግዚአብሔር አምላክ ሆይ አንተ ነህና ቅዱስ አባት ሆይ እባክህ እንድትባርካቸው ከክፉ እንድታስመልጣቸው ጌታው በልቤቴ ውስጥ እንድትደብቃቸው እግዚአብሔር ሆይ ለወላጆች የተባረኩ ልጆች እንድታደርጋቸው ለቤተ ክርስቲያን የተባረኩ ልጆች እንድታደርጋቸው እንጸልያለን። ቅዱስ አባት ሆይ እባክህን ጌታ ሆይ ለምንናል አንተም ተሰማናል ሰንደን ተመልስልናል። ቅዱስ አምላክ ሆይ ባርካቸው። እግዚአብሔር ሆይ ቃልህን በልባቸው ውስጥ አንተ የሰሙት ቃል ጌታ ሆይ እባክህን ጌታ አምላክ ሆይ በልባቸው ውስጥ ፍሬ የሚያፈራ አድርግ። እግዚአብሔር ሆይ ለዘላለም በቤቴ ውስጥ ትከናቸው። እግዚአብሔር ሆይ ቀጣይ ያንተ አገልግሎት የሚያገለግሉ ልጆች አድርጋቸው። በኢየሱስ ክርስቶስ ስም እንጸልያለን።